የሲዳማ ክልል ርዕሰ መስተዳደር ደስታሊን ዳሞ ተናገሩ። በደሴ ከተማ እየሰለጠኑ ያሉ የብልጽግና ፓርቲ ከፍተኛና መካከለኛ አመራሮች ከ400,000 ብር በላይ በማዋጣት በከተማዋ የሚገኙ የአቅመ ደካማ ቤቶችን የማደስ ሥራ አስጀምረዋል። ሳላሃዲን ሰይድ ተጨማሪ አለው። የብልጽግና ፓርቲ ከፍተኛና መካከለኛ አመራሮች በሀገሪቱ በሚገኙ 10 ማዕከላት ስልጣና እየወሰዱ ይገኛሉ። ስልጣና እየተሰጠባቸው ካሉ ማዕከላት መካከለም ደሴ ከተማ አንዷ ነች። ስልጣናቸውን በደሴ ከተማ እየተከታተሉ ያሉ ሰልጣኞች በከተማዋ የሚገኙ አቅመ ደካሞች መኖሪያ ቤትን ለማደስ የሚውል ከ400,000 ብር በላይ በማዋጣት ለከተማ አስተዳደሩ አስረክበዋል። የአቅመ ደካሞች መኖሪያ ቤት የማደስ ስራውም በቧንቧ ክፍለ ከተማ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የሲዳማ ክልል ርዕሰ መስተዳደር በሆኑት በአቶ ደስታሊን ዳሞ ተጀምሯል። ቤታቸው ከሚታደስላቸው መካከል የሆኑት ወይዘሮ ዘውዴ ገበየሁና መኮንን መሐመድ ከዚህ በፊት ቤታቸው በዝናብ ወቅት እንደሚያፈስባቸውና ለችግር ሲዳረጉ መቆየታቸውን በመግለጽ አሁን ግን ቤታቸው ስለሚታደስላቸው መደሰታቸውን ተናግረዋል። ውሃ እየገባብኝ ርብዬ እየወጣ በጀና ግሬን ይዘን ግዴታ መሸም ያንኑ መሸም እዚሁ መልሰን ገባሁ። መግቢያ ያጣሁ ጊዜ እንጂ በጣም ስቃያት አግኝቶኝ ነበር። እድሜ ለእናንተ አሁን እናጋለኝ። በክረምት ወራት ሁልጊዜ ውሃ ይገባብናል። አሁን እኔ ሰርቲፊኬት የደብተር መሳሪያ ሁሉ ተበላሽቶብኛል። ስንት የመንጃ ፍቃድ ሁሉ ነገር። አሁን ግን እኔ ደስ እያለ ነው። በጣም ከመጠን በላይ አመሰግናለሁ። ደሴ ከተማ በነበረን ቆይታ ህብረተሰቡ ያሳየን ፍቅር የሚያስደስት ነው ያሉት ርዕሰ መስተዳደር ደስታሊን ዳሞም አቅመ ደካሞችን ቤት የመጠገን ስራውም ለከተማው ህዝብ ያለንን አጋርነት ለማሳየት እየተከናወነ ነው ብለዋል። እዚህ መጥተን በጣም ጥሩ ጊዜ አሳልፈናል። ደሴ ከተማ የወሎ ህዝብ የፍቅር ህዝብ መሆኑን ተረድተናል። በፍቅራቸው ተማርከን እንደዚሁም ብልጽግና እሳቤ ሰብአዊነትም ስለሆነ ሁሉም ተያይዞ የሚበለጽግበት ያለው ለሌለው የሚያካፍልበት የመንግስታችንና የፓርቲያችንም ትኩረት አቅጣጫ ስለሆነ እዚህ ከመጣን ላይቀር መረዳዳት ካለብንም ልንረዳዳ መዋጮ አዋጥተን ሰልጣኞች ባንድ ላይ የአቅም ደካሞችን ቤት ለማደስ ነው አሁን እዚህ ሰፈር የተገኘ ነው። ህብረተሰቡ ሰላሙን በማስጠበቅና አንድነቱን በማጠናከር የተጀመሩ መሰረተ ልማቶችን በማፋጠን ከድህነት ለመውጣት በጋራ መስራት ይገባል ሲሉ ርዕሰ መስተዳደሩ መልእክታቸውን አስተላልፈዋል። አብሮነት፣ አንድነት፣ ህብረት፣ ወንድማማችነት ለሀገራችን ለህዝባችን በጣም ይጠቅመናል። እኛ ኢትዮጵያውያን አንድ ላይ ለብዙ ሺህ ዓመታት አብረን ኖረናል። አብረንም መተናል። ከዚህም በኋላ አንድነታችን ጠብቀን ብንቀጥል ትልቅ ሀገር ትልቅ ህዝብ እንሆናለን። ችግሮቻችን በጋራ እንሻገራቸዋለን። ሁላችን ተረጋግተን ተረዳድተን ሰላማችን ጸጥታችን ጠብቀን የተጀመሩ ልማቶችን አፋጥነን በጋራ ጥረታችን ድህነትን ታሪክ አድርገን የበለጸገች የተሻለችን ሀገር በጋራ እውን እናደርጋለን የሚል ጸና እምነት አለኝ። የዛው አካል የሆነ ስራ ነው ዛሬ እዚህ እየሰራን የምንገኘው። በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት የፖለቲካና አቅም ግንባታ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ በበኩላቸው የአቅመ ደካማ ቤቶችን የማደስ መርሃ ግብር በቀጣይ በስፋት እንደሚከናወን ጠቁመዋል። በዛሬው እለት በርካታ የአቅመ ደካማ ቤቶችን ወደ ስራ ለማስገባትና አዲስን ለማስረከብ ዋና አጀንዳችን አድርገን እየሰራ እንገኛለን። በቀጣይ ይሄ ስራ በሁሉም አካባቢዎች በሁሉም የኢትዮጵያ ክፍሎች በፓርቲያችን መሪነት በአመራሮቻችን አስተባባሪነት በህዝቡ ተሳትፎ የሚቀጥል ነው የሚሆነው። ስልጠናው በሰላማዊ ሁኔታ እንዲካሄድ ህብረተሰቡ ላደረገው ድጋፍ የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ ምስጋናቸውን አቅርበዋል። የፍቅር አገር እንደሆነ ይታወቃል። የሰላም ተምሳሌት እንደሆነ ይታወቃል የደሴ ህዝብ። ስለዚህ ህዝባችንን በዚህ ስልጠና ቆይታ የተሻለ አገልግሎት እንዲያገኙ በየሆቴሎቹ፣ በየምግብ ቤቶቹ፣ በየትኛውም ቦታ እንቅስቃሴያቸው በሰላማዊ እንዲሆን ህብረተሰባችን የራሱን አስተዋጽኦ አበርክቷልና በዚህ አጋጣሚ ለደሴ ህዝብ እጅግ በጣም ትልቅ ክብር አለኝ፣ ትልቅ ምስጋና አለኝ። ምስጋና እንድደርስልኝ ይፈልጋለሁ ማለት ነው። የአቅመ ደካሞችን ቤት ለማደስ የሚውል ከ400,000 ብር በላይ ሰልጣኞች ማዋጣታቸውን የተናገሩት አቶ ሳሙኤል በቀጣይም ከተማ አስተዳደሩ መሰል ተግባራትን አጠናክሮ እንደሚቀጥል ተናግረዋል። ደሴ ቧንቧ ውሃ ክፍለ ከተማ መምራ ካለወልድ አካባቢ የሚኖሩ እናት እና አካባቢው አብረው ሴትዮዋ ጋር የሚኖሩ ከ10 ያላነሱ ሰዎች በሙሉ በዚህ መርሃ ግብር አብሮ ይሰራላቸዋል ማለት ነው። ቤታቸው በአምስቱም ክፍለ ከተማ በተመሳሳይ እንደዚሁ በዚህ ገንዘብ ተዋጥቶ ይሰራል ማለት ነው። ከተማ አስተዳደሩ ደግሞ
የራሱን እንጨት ጨምሮበት ሌሎች ማቴሪያሎች ጨምሮበት የብዙ ሰው ቤት እንሰራለን ብለን እናስባለን። የባህር በር ባለቤትነት